የኢትዮጵያ ኢንተርፕራይዝ ልማት የአነስተኛና መካከለኛ አምራች ኢንዱስትሪዎችን የማስፋፋት፣ የመደገፍ፣ የማጠናከር አልፎም ለዜጎች ሰፊ የስራ ዕድል የመፍጠር ተልዕኮ ተሰጥቶታል። ኢንተርፕራይዝ ልማቱ ይህንን ለማሳካት እንዲቻለው የ2015 በጀት ዓመት የትግበር አቅድ አዘጋጅቶ ወደ ተግባር በመግባት ስራዎችን እያከናወነ ነው። ተቋሙ በ2015 የመጀመሪያ ሩብ ዓመት 419 አዳዲስ አምራች ኢንተርፕራይዞች ማቋቋሙንና 1378 ነባር ኢንተርፕራይዞች እንዲጠናከሩ ድጋፍ ማድረጉ ነው የተገለጸው። ቀላሉ ሊመርቱ የሚችሉ እንደዚሁም ለሀገሪቱ ያን ያህል አንገብጋቢ ያልሆኑ ምርቶች ወደ ሀገር ውስጥ እንዳይገቡ ክልከላ ጥሏል። ይሄ ለአነስተኛና መካከለኛ ኢንተርፕራይዝ ትልቅ እድል አድርገን ነው እየወሰድን ያለ ነው። ምክንያቱም ያመረቱትን ምርት ከውጭ መጥቶ የሚወዳደራቸው ስለማይኖር በቀላሉ ገበያ የሚያገኙበት፣ ይህ ሲባል ደግሞ ምርቱ ጥራቱን በዋጋም ተመጣጣኝ እንዲሆን በማድረግ በስፋት እንዲያመርቱ ትልቅ እድል የሚፈጥር ነው። በዘርፉ ላይ የምንሰራው ስራ ውጤት እንዲያመጣ በትኩረት መንቀሳቀስ ያስፈልጋል ያሉት አቶ አብዱልፈታ የሱፍ ወደ ሀገር ውስጥ እንዳይገቡ ክልከላ በተጠለባቸው 38 ምርቶች ላይ ኢንተርፕራይዞች በስፋት እንዲሰማሩ ማድረግ ይገባል ብለዋል። በመሆኑም ተኪ ምርትን የማስፋትና ኤክስፖርትን የማሳደግ ስራ በትኩረት መሰራት እንዳለበት ምክትል ዋና ዳይሬክተሩ ተናግረዋል። አዳዲስ ኢንተርፕራይዞችን በማቋቋም ነባሮቹን በማጠናከር ረገድ የተሻለ አፈጻጸም የተመዘገበበት ነው። አዳዲሶቹን ወደ 76% አካባቢ ማሳካት ተችሏል። ከ400 በላይ አዳዲስ ኢንተርፕራይዞች በማኒፋክቸሪንግ ዘርፍ ብቻ ማቋቋም ተችሏል። በማጠናከር ረገድም የተያዘው እቅድ ሙሉ በሙሉ የተሳካ ነው። ከዚህ ጎን ለጎን እነዚህን በማጠናከር ይሳካል ብለን ያቀድነው አንዱ የስራ እድል ፈጠራ ነው። በዚህ ረገድ ያሉ ውስንነቶች አሉ። አሁን በዚህ ውይይት የስራ እድል ፈጠራው አሁን ካለው ስራ ፈላጊ አኳያ አፈጻጸሙ አመርቂ ነው ብሎ መውሰድ አይቻልም። በመጀመሪያው ሩብ ዓመት 241 ለሚሆኑ አምራች ኢንተርፕራይዞች 660 ሚሊዮን ብር የሚሆን የስራ ማስኬጃ ብድር መሰራጨቱ ተነግሯል። በሊዝ ፋይናንስ አገልግሎት 213 ለሚሆኑ አነስተኛና መካከለኛ አምራች ኢንተርፕራይዞች 301 ሚሊዮን በላይ ብር የሚያወጡ ማምረቻ መሳሪያዎች መሰራጨቱ ነው የተገለጸው። ይሁንና በክልሎችና በከተማ አስተዳደሮች የሚታዩ የአፈጻጸም ልዩነትን ወደ ተቀራራቢነት ለማምጣት በትኩረት ሊሰራ እንደሚገባ ተገልጿል። ከፍተኛ ባለሙያዎችና መካከለኛ አመራሮችን መድበን ወደ ተቀራረበ አፈጻጸም እንዲመጡ ለመስራት በሰፊ ዝግጅት ላይ ያለነው። አሁን እንዳልከው ግን አፈጻጸማቸው በጣም የተራራቀ እየሆነ የመጣበት አለ። እነሱን ወደ አንድ ማምጣት ግን የኛ ተቋም ዋና ስራ ስለሆነ ይሄን የተለያየ ቴክኒካል ድጋፍ ከክሎት ከግንባን ደግሞ ቀጥታ ሄደን ወደ እነሱ ከነሱ ጋር ሆነን በጋራ አብረን እየደገፍናቸው እነሱን እናቀበቃበትና አፈጻጸማቸው የተቀራረበ እንዲሆን በዚህ መንገድ ስትራቴጂ ነድፈን ለመሄድ እየተንቀሳቀስን ያለነው። የአነስተኛና መካከለኛ አምራች ኢንተርፕራይዞች ዘርፍ የቀጣይ 10 ዓመታት ፍኖተ ካርታ እየተዘጋጀ መሆኑን የተነገረ ሲሆን ለአምራች ኢንዱስትሪው ዘርፍ ሁሉም የድርሻው መወጣት የሚገባ ስለመሆኑ ባለድርሻ አካላት ይገልጻሉ። በአብዛኛው ያሉን በማኑፋክቸሪንግ ዘርፍ ውስጥ በአግሮ ፕሮሰሲንግ፣ በቴክስታይልና በቆዳ እንደዚሁም በኬሚካልና ኮንስትራክሽን፣ በእንጨትና ብረታ ብረት ዘርፍ ያሉን ኢንዱስትሪዎች ኢምፖርትን ሰብስቲትዩት የሚያደርጉ ከውጭ ለማስገባት ምርቶቹን የምናወጣውን ዶላር የሚያስቀሩ ናቸው። ይሄ አንድ ዋና የትኩረት ማዕከል ነው ማለት ነው። የኛ ክልል አዲስ ክልል ነው። አዲስ ክልል ብቻ መሆን ሳይሆን እንደ ሀገር ትልቅ ፖቴንሻል ያለው አቅም ያለው አካባቢ ነው። በተለይ ቡና ላይ መስራት ብንችል፣ ፍራፍሬ ላይ መስራት ብንችል፣ ማዕድን ላይ መስራት ብንችል፣ ቅመማ ቅመም ላይ መስራት ብንችል በከፍተኛ ሁኔታ ክልሉን አይደለም አገርን ማዳን የሚቻልበት ኤክስፖርት ማድረግ የሚቻልበት ሁኔታ ሰፊ እድል እንዳለ እያየን ነው። በቡና ደረጃ ከፍተኛ ነው፣ ግን አሁን የሚቀረን ቡናን ፕሮሰስ አድርጎ ቡናን በዱቄት መልክ ቀይሮ ለሕዝብ የሚያቀርብ መስራት ይጠበቅብናል። አንድ ሁለት ፕሮጀክቶች እየመጡ ነው። እነሱ ወደዛ ሲገቡ ለበርካታ ሰው የስራ እድል ይፈጥራሉ። በተጨማሪም አካባቢውን ማሳወቅ የሚችሉበት እድል አለ። የኢትዮጵያ ኢንተርፕራይዝ ልማት የ2015 የመጀመሪያ ሩብ ዓመት እቅድ አፈጻጸም ሪፖርቱን ከክልሎችና ባለድርሻ አካላት ጋር በአዳማ ከተማ መክሯል።